ትንታጉ ጠቅላይ ሚኒስተር የምዕራባውያንን ህል አመከኑ ለትህነግ እንዲከፈቱ የተፈለጉት ሁለት ኮሪደሮችን ጉዳይ ሚስጥርም ተጋልጧል እናት አገር ሩሲያ ዛሬም አኮራችን በርካታ ስምምነቶች ሲደረጉ የኢትዮጵያና የሩሲያ ጥምረት የዣቪና ኢንየሽታ ተብሏል ግብፅና ሱዳን ተፋጠጡ የግብፅ መንግስት የሱዳንን አካሄድ ለመቃወም ለሚዲያዎች በረጅሙ ክሮስ ያደረገው መረጃ አፈትልኳል ሱዳን ወደ ሶስት አገር ልትከፈል ነው የተከበራችሁ በአለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽ ማሸነን የምናቀርብበትን ምጥንን ይዘንላችሁ መተናል ለዛሬ በአራት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን በቅድሚያ ጠቅላይ ሚኒስትር አብይ የውጭ ኃይሎችን ሴራን የትህነ ግን ድረሱልኝ ጩኸት አደገኛው የምዕራባውያንን አካሄድ ድርቅና ረሀብ የጦር መሳሪያ ሸቀጥ ማስገቢያ ዘዴ አስመልክተው የተናገሩትን አስገራሚ ንግግር ይዘናል ቀጥለን ስለ ሩሲያና ኢትዮጵያ ያልታሰበ ጥምረት ስለተፈረሙት አስደሳች ስምምነቶች መረጃ አለን በመጨረሻም ግብፅና ሱዳንን ስለ ስላፋ ጉዳይና ስለ ሱዳን መከፋፈል ሰፋ ያለ መረጃ አለን ታዲያ እናንተም መረጃዎቹን ከወደዳችሁ ላይክ በማድረግ እስከ መጨረሻው አብራችሁን ሆኑ ይያለን ወደ መረጃዎቹ እንሄዳለን ጠቅላይ ሚኒስተር ዶክተር አብይ አህመድ ዛሬም የውጭ ኃይሎችን ሴራ የተነገነ ድረሱልኝ ጩኸት እንደዚሁም አደገኛው የምዕራባውያን አካሄድ ድርቅና ረሃብ የጦር መሳሪያ ሸቀጥ ማስገቢያ ዘዴን አስመልክቶ የተሸፋፈነውን ሴራ እንደ ወትሯቸው እርቃኑን አስቀርተው አለም እንዲያውቀው ማድረጋቸውን አስመልክተን የሰበሰብነውን መረጃ የምጥናችን የመጀመሪያው አድርገነዋል ውድ የሰሞነኛ ምጥን ቤተሰቦች በቅድሚያ በትህነግ ላይ የደረሰው አይነት ውርደት በዘራችሁም አይድረስ እያልን ከዛ ወደ መረጃው እንሄዳለን ከዚህ በፊት ትህነግን ለማትረፍ የምዕራባውያንን እጅግ የረቀቀ አካሄድ አስመልክተን ተከታታይ መረጃ ስናደርስ እንደነበር ይታወሳል ከታሪክ እንደምናየው ከሆነም በጣም በሚገርም ሁኔታ ድርቅና ረሃብ በተከሰተባቸው ጊዜያት ኢትዮጵያ ውስጥ የእርስ በርስ ጦርነት ተደርጓል በተለይ በሰሜኑ የሀገሪቱ ክፍል ድርቅና ረሃብ ተከስቷል በተባለባቸው ጊዜያት እጅግ ክፉ ጦርነቶች ተደርገዋል ታዲያ ድርቅና ረሃብ ከሆነ እንዴት ጦርነቱ አቅም ሊኖረው ቻለ ሚስጥሩ ወዲህ ነው ዶክተር አብይ ትላንት እንዲህ ሲል ገለጸው የምዕራባውያን ፍላጎት ብቻችንን የእርዳታ እህል ጭነን መግባት አለብን የመከላከያ ሰራዊት እንዲያጅበን አንፈልግም የምንፈልገው የኮሚኒኬሽን መሳሪያ ማስገባት ይፈቀድልን የእርዳታ እህል የምናስገባበት ኮሪደር ያለ ፍተሻ ያለ ቁጥጥር ይሰጠን የሚል ነው ይሄ ደግሞ ሉአላዊነታችንን የሚጋፋ አካሄድ ስለሆነ አይታሰብ ከትንታጉ ጠቅላይ ሚኒስተር ንግግር እንደምንረዳው ምዕራባውያን እጅግ አደገኛ የሆነ አካሄድ እየሄዱ እንደሆነ ነው እርዳታ ለመርዳት የሚፈልግ ማንኛ ሰባተኛውም ድርጅት የሚያስገባው ስንዴና አልሚ ምግቦች ከሆነ ለምንስ እንዳይፈተሽ ተፈለገ ለምንስ ለደህንነት ስጋት የሆኑ የመገናኛ ቴክኖሎጂዎችን ማስገባት ፈለጉ የእርዳታን ለማስገባት ለምን የተለየ ኮሪደር ፈለጉ ይህን ሁሉንም የምጥናችን ተከታዮች መጠየቅ ያለብን ነገር ነው በእርግጠኝነት ሁለት ኮሪደር እንዲከፈትላቸው ነው ፍላጎታቸው አንደኛው በሱዳን በኩል ያለ ከልካይ መሳሪያ ለማስገባትና ከጅቡቲ በአፋር በኩል ነው በጣም የሚገርመው ይህንን ያረጀ ያፈጃ አካሄድ ደርገን ለመጣል ተጠቅመውበታል ብለዋል ጠቅላዩ እስከ 1977 ወያኔ ለደርግ ስጋት አልነበረም ይላሉ አብይ አህመድ ቶንኮሉን ሲገልጹ ሲያክሉም ከረሃቡ በኋላ ወያኔን የሚደግፉ ክፍሎች ያሏቸው በረሃብ እርዳታ ስም በሱዳን ኮሪደር ማስከፈታቸውን አስታወሱ ዛሬም ጫናው ይህንኑ ለመድገም ዛሬም ጫናው ይህንኑ ለመድገም ነው ወያኔ ከረሃቡ በኋላ ደርግን እንደተፈታተነ አመልክተው ያ እንደማይፈቀድ ይገልጻሉ ይህን ሲያስረዱ ሊደግፏቸው የሚፈልጉ ኃይሎች የዛሬ አርባ ዓመት በሚያስቡት ሀሳብ ላይ ቆመዋል ነው ያሉት ሲቋጩም እሱ አይሆንም ነው ያሉት ዛሬ ያ ዘመን ቢያልፍም ምዕራባውያን አዲስ ሲስተም ማምጣት አልቻሉም ይህ ደግሞ ፈጽሞ የማይቻል መሆኑን ጠቅላይ ሚኒስትሩ አስረግጠው ነግረዋቸዋል አሁን ምርጫውን ለማጣጣል የትዕነግ የትህነግ ጉዳይ በሰፊው የሚዲያ ዘመቻ እየተካሄደ ያለው ከዚህ የተነሳ ነው የጁንታው ኃይል በእርዳታ እህል ስም አንድ የሚጠብቀው ነገር አለ እሱም የጦር መሳሪያ የመገናኛ ሲስተሞችና መድኃኒቶ ች ይህ የሚሆን ከሆነ ዳግም የደርግ ጣፈንታ የሚሳካለት እየመሰለው በተስፋ በቀበሮ ጉርጓድ ውስጥ ኑሮ ከጀመረ እነሆ ስምንት ወር አልፎታል በእርግጥ ከደርግ ጋር በተደረገው ውጊያም ረሃብ የውሸት ፕሮፓጋንዳ ዜና ስራው ነበር አዲስ ዘዴ ማምጣት አልቻለም ዘመኑ ግን ጥሏቸው ሄዷል ከኢትዮጵያ መንግስት ምን ይጠበቃል የእናንተን አስተያየት እንፈልጋለን ከትህነ ምዕራባውያን ዜና ስንመለስ ደግሞ ወደ ምስራቅ ሄደን ራሽያን እናገኛለን ሩሲያ ዛሬ ማኩርታናለች ለምዕራባውያን ጫና ኢትዮጵያን አሳልፊ ያልሰጥም ስትል ድምጿን አሰምታለች የሚለው ሁለተኛው የመጥናችን መረጃ ሆኗል በትናንትና ሁለት በአፍሪካ ህብረት አመቻችነት የተጀመረው የታላቁ ህዳሴ ግድብ ድርድር ተጠናክሮ መቀጠል እንዳለበት ሩሲያ አስረግጣ በመናገር ጠላትን ተስፋ አስቆርጣለች ቆፍታናው የዲፕሎማሲ ሰው የኢትዮጵያ ምክትል ጠቅላይ ሚኒስተር እና የውጭ ጉዳይ ሚኒስተር ደመቀ መኮንን ና የሩሲያ የውጭ ጉዳይ ሚኒስተር ሰርጌ ላቭሮቭ በሞስኮ ተወያይተዋል በውይይቱ ወቅት የሩሲያ የውጭ ጉዳይ ሚኒስተር ሰርጌ ላቭሮቭ የህዳሴ ግድብ ድርድር በአፍሪካ ህብረት አመቻችነት በተጀመረበት አግባብ መቀጠል እንዳለበት ሀገራቸው ጽኑ ፍላጎት እንዳላት መግለጻቸውን የምክትል ጠቅላይ ሚኒስተር ጽህፈት ቤት ገልጿል ለዚህም ሩሲያ አስፈላጊውን የቴክኒክ ድጋፍ ለመስጠት ፍላጎት እንዳላት ገልጸዋል ብሏል ጽህፈት ቤቱ አቶ ደመቀ መንግስታቸው በትግራይ ክልል እያካሄደ ያለውን የመልሶ ግንባታ ና ሰብአዊ ድጋፍ በተመለከተ ለሩሲያ ውጭ ጉዳይ ሚኒስተር ማብራሪያ መስጠታቸውም ተገልጿል ሰርጌ ላቭሮቭ በበኩላቸው የኢትዮጵያ መንግስት በትግራይ ክልል በኃላፊነት የወሰዳቸው እርምጃዎችና በቁርጠኝነት የሚያከናውናቸው የሰብአዊ ድጋፍ ተግባራት የመንግስትን የሞራል ጽናትና የፖለቲካ ብቃት ማሳያ ናቸው ሲሉ አደንቀዋል በስድስተኛው ሀገር አቀፍ ምርጫ ሩሲያ በታዛቢነት እንድትሳተፍ መደረጉ የሁለቱ አገራት ታሪካዊ ግንኙነት ከፍታን ያንጸባረቀ ነው ያሉ ሲሆን ምርጫው በሰላማዊ ሁኔታ መጠናቀቁ ን እንዳስደሰታት ላቶ ደመቀ መኮንን ነግረዋቸዋል ተብሏል ከዚህ ባለፈም በኢትዮጵያ የውስጥ ጉዳይ የሚደረገውን ማንኛውንም ጣልቃ ገብነት ሩሲያ እንደማትደግፍ የገለጹት ሰርጌ ላቭሮቭ በሁለቱ ሀገሮች መካከል ያሉ የትብብር መስኮች ተጠናክረው ይቀጥላሉም ተብሏል የምዕራባውያንን ክንድ ለማዳከም የሩሲያና ና የኢትዮጵያ ጥምረት የዣቪ ና የኢንሽታ ዳግማዊ ሀገር ሩሲያ እናመሰግናለን እንላለን እናንተስ ምን ትላላችሁ በመጨረሻ መረጃችን የሱዳን መንግስትና የግብፅ መንግስት የገቡበትን አጣብቂኝ አስመልክቶ የያዝነው ክሽን መረጃ አለን ሱዳን በራሷ ጊዜ እየተፈረካከሰች ሲሆን ግብፅ በበኩሏ የሱዳንን አካሄድ በአይነ ቁራኛ እየተከታተለች ትገኛለች የአሁኑ የሱዳን አካሄድ ግብጾችን የጣማቸው አይመስልም ለዚህም ማሳያው ደግሞ የግብፅ ባለስልጣናት ብዙ ጊዜ ፊት ለፊት ለመናገር የማይፈልጉትን ነገር ወደ አገልጋይ ሚዲያዎቻቸው በረጅሙ ክሮስ ያረጉታል ይባላል ከዛ ሚዲያዎቹ ተንታኝና ኤክስፐርት በሚሏቸው ተጋ አባባጆቻቸው ፕሮፓጋንዳውን ያጦፉታል ዛሬ አህራም ኦንላይን ይዞት የወጣው ይህ ዘገባ ይህንን የሚያመላክት ይመስላል የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት አይቀሬ መሆኑ የገባቸው ሱዳኖች የከፊል ስምምነትም ቢሆን ከኢትዮጵያ ጋር መፈራረም እንደሚፈልጉ በውጭ ጉዳይ ሚኒስትራቸው ሜሪያም አልሳዲቅ በኩል ይፋ አድርገዋል ይህ ደግሞ ግብጾችን በግልጽ አላስደሰተም ግብጾች እንደውም ይህን የሱዳን አቋም የአጭር ጊዜ መፍትሄ አደገኛና ቋሚ መፍትሄን የሚያርቅ እንደሆነ እየተናገሩ ነው ቀጣይ የጋራ አቋም ሲሰማቸው ምን ይሆን አብረን የምናየው ሲሆን በሱዳን ደግሞ የወታደራዊ ኃይሉ ክፍፍል ሱዳንን አደገኛ ሁኔታ ውስጥ እንደከተተ የሱዳን ጠቅላይ ሚኒስተር የሚዲያ አማካሪ ይፋ አድርገውታል የሱዳን ጠቅላይ ሚኒስተር የሚዲያ አማካሪ ፋይሳል መሐመድ ሳላህ ብሉናይል በተባለው ቴሌቪዥን ላይ ዛሬ ቀርበው ሱዳን አደጋ ውስጥ መግባቷን በይፋ ተናግረዋል እርሳቸው እንዳሉት የሱዳን አንድነትና ህልውና አደጋ ውስጥ ነው የወታደራዊ አመራሩ ክፍፍል ሀገሪቱን የቀውስ አፋፍ ላይ አድርሷታል መሐመድ ሳላህ እንዳሉት ሰራዊቱ ውስጥ የታሰበው ሪፎርም እስካልተ የተካሄደ ድረስ አደጋውን ማስቀረት አይቻልም ብሏል በቃለ ላይ በቀጣይ ሁለትና ሦስት ሳምንት ሰራዊቱ በአንድ መዋቅር ይደራጃል በአንድ እዚ ይመራል ለዚህም ምክክሩ ቀጥሏል ብለዋል ከኢትዮጵያ ጋር ሰጣ ገባ ውስጥ ሳይቸግራት የገባችው ሱዳን ከሰሞኑ ሌላ አብዮት ይጠብቃታል የሚል ስጋት በሀገሪቱ ነግሷል ይበልጥ በሽግግር መንግስቱ ፕሬዚዳንት አብዱልፈታ አልቡርሃን በምክትሉ ጀኔራል ሀምዳን እንደጋሎ መካከል ያለው አለመግባባት ሰፍቶ በሌሎች ክልሎች የሚገኙ የታጣቂ ቡድን መሪዎችንም የተለያየ ጎራ አፋጧቸዋል አንደ ጋሎ የሚመራው ሰራዊት በሱዳን መከላከያ ኃይል አደረጃጀት ውስጥ አይገባም የሚል አቋም ይዞ ቆይቷል በትናንትናው እለት የሀገሪቱ ከፍተኛ የጦር መኮንኖች በሰራዊቱ ውህደት ዙሪያ ሲመክሩ ውለዋል ከውጭ እየበረታበት የመጣውን ጫና በመስጋት በስልጣን ድልድሉ ዙሪያ ስምምነት ሊያደርግ ይችላል የሚል ግምትም አለ ባልሰመረው የሀገሪቱ ሽግግር ህልማቸው የጨነገፈ ዜጎች በተለያየ መንገድ የሚያደርጉት ተቃውሞም በመላ ሀገሪቱ ቀጥሏል ዜጎች ህዝባዊ የተቃውሞ ጥሪ ማህበራዊ ሚዲያ እያካሄዱ ነው ወታደራዊ ኃይሉ ስልጣንና ሌሎች ጥቅሞቻቸውን እንጂ ህዝባዊውን ጥያቄ ዘንግተውታል የሚል ወቀሳ ከፖለቲከኞች ይሰነዘራል የሱዳን ሚዲያዎች እንደሚገልጹት የሽግግር መንግስቱ ስልጣኑን እንዲለቅ የሚጠይቅ ተቃውሞ ነው እየተካሄደ ያለው ሁሉንም የፖለቲካ ኃይሎች ያቀፈና የሕዝብን ጥያቄ ያገናዘበ ለውጥ ማምጣት የተሳነው የሽግግር መንግስቱ ሀገሪቱን ወደ ብተና እየወሰዳት ነው ከቀናት በፊት የብሉናይልና ደቡብ ኮርዶፋን የተባሉ ግዛቶች የራስ ገዛ አስተዳደር እንዲሆኑ ፕሬዚደንት ፕሬዝዳንታዊ ውሳኔ ተላልፏል በዳርፉርም የተደራጀ ኃይል ከማዕከላዊ መንግስት አፈንግጦ እየተንቀሳቀሰ ነው በሁኔታዎች ላይ ሀሳባቸውን የሚሰጡት ሱዳናውያን ያለንበት ሁኔታ አስጊ ነው ቀስ እያለ የሀገራችን ክፍፍል እየሰፋ ነው ሱዳንን ዳግም ከአንድ ወደ ሶስት ሀገርነት እንዳትቀየር ያሰጋል የማያባራ ግጭትም ሊቀሰቀስ ይችላል ብለዋል ኢትዮጵያ ለጎረቤት ሀገሮቿ መበታተን አስባና ተመኝታ ባታውቅም ከላይ ያለው ፈጣሪ ግን ኢትዮጵያን እየነካ ብሏለና ውጤቱን እያየ እንገኛለን ለሁሉም ጊዜ መልስ አለው የዛሬን አበቃን ውድ የምጥናችን ቤተሰቦች እስከዚች ደቂቃ አብራችሁ ስለሆናችሁ እናመሰግናለን የዛሬውን ምጥን እጥር ምጥን እናደርገን በዚህ አበቃን በቀጣይ ጥንቅር እስክንገናኝ ድረስ ሰላም ለኢትዮጵያችን ሰላም ለአፍሪካችን ሰላም ለዓለማችን ሰላም ለሁላችን ይሁን ሰናይ ጊዜ በቸርቆዩን